ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ ይዤላችሁ ቀረብኩት ለ2016 ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትፈተኑ ተማሪዎች የሚሆን ኬሚስትሪ ሞዴል ኤግዛም ፍሮም ግሬድ 9 አፕ ቱ 12 ያካተተ ቤዝድ ኦን ኒው ካሪኩለም ማለት ነው። ፓርት 4 ይዤላችሁ ቀርቤያለሁ። በዛሬ ለሰናችን ከኩዌስችን ነምበር 61 እስከ ኩዌስችን ነምበር 8 ያሉትን የመጨረሻውን ክፍል በዚህ ሞዴል 1 ማለት ነው የመጨረሻውን ክፍል አብረን የምናይ ይሆናል ማለት ነው። ስለዚህ ወደ question number 61 ንግባ። Salt which when exposed to the atmosphere at ordinary temperature absorb moisture or water from the atmosphere without dissolving in it remain solid are called A. efflorescent salt, B. hygroscopic salt, C. anhydrous salt, D. dilucent salt። ስለዚህ መልሱ የሚሆነው ምንድነው? እንደዚህ አይነት ጥያቄ ግሬድ 10 ላይ ስለ ታይፕስ ኦፍ ሳልት አለ ኢፍሎረሰንት ሳልት፣ ሃይግሮስኮፒክ ሳልት እና እንዲሁም ደግሞ ዲሉክሰንት ሳልት ተብሎ ሶስት ክፍሎች አሉ። ዲሉክሰንት፣ ኢፍሎረሰንት ኤንድ ሃይግሮስኮፒክ የሚባሉ እነሱን ተመልሳችሁ መጽሐፉ ላይ ቼክ አድርጉ። ዋናው ጥያቄ ግን ወተርን ከአትሞስፌር አብዞርብ አድርጎ ሪሜን ሶሊድ የሚሆን የታይፕስ ኦፍ ሳልት ምን ተብሎ ይጠራ ማለት ነው? ሃይግሮስኮፒክ ሳልት ተብሎ ይጠራ ማለት ነው። ሶ the answer is B. Question number 62. How does protein substance in animal hides or what skin prevent from bacterial infection during the process of tanning? How does protein substance in animal hide or skin be prevented from bacterial infection during the process of tanning? A. by deliming using an acid, B. by scouring using plastic tool, C. by soaking in water, D. by curing using brine. ኦኬ የዚህኛው ጥያቄ መልስ ዲ ነው። by curing using brine solution። brine solution የሚባለው ሶዲየም ክሎራይድ ነው ማለት ነው። እሱን በመጠቀም ምን ይደረጋ ማለት ነው? ከባክቴሪያዎቹን ግሮዝ ኦፍ ባክቴሪያን ምን የሚያደርግበት ማለት ነው? ኤሊሚኔት የሚያደርጉበት ወይም የሚያጠፉበት መንገድ ነው። ይሄ ደግሞ ማከም ይባላል። by using what brine solution like sodium chloride. So the answer is D. Question number 63. What substance used to bleach the brown syrup in the process of sugar manufacturing? A. sodium hypochlorite, B. sulfur dioxide, C. calcium chloride, D. potassium chlorate. So ይሄ ደግሞ during the manufacture of sugar ለሹገር ማኑፋክቸር ላይ from sugar cane መጨረሻ ላይ ሲራፕ ብራውን ከለር ይኖረዋል እና ያንን ከለር ኢሊሚኔት የምናደርግበት ወደ ዋይት ከለር እንዲቀየር የምናደርግበት ማንጫ አለ ማለት ነው። እሱም ብሊቺንግ ኤጀንት ብለን እንጠራዋለን። so what kinds of chemical used for the bleaching agent of sugar during sugar manufacturing ነው? so the answer is sulfur dioxide. The answer is B. Question 64. Determine the correct molecular geometry from left to right about each interior atom in methanol. ኢታኖል ላይ እያንዳንዳቸው ካርበን እና እያንዳንዳቸው ሴንትራል አተሞች ሶስት ሴንትራል አተሞች አሉ። ሁለት ካርበን እና አንድ ኦክሲጅን አለ። ሶ እያንዳንዳቸው ሃይብሪዳይዜሽን ተናገሩ ነው የሚለው። የመጀመሪያው ካርበን ቴትራሃይድራል ነው ይላችኋል። ሃይብሪዳይዜሽን ሳይሆን ሞለኪውላር ጂኦሜትሪ ማለት ነው። ሞለኪውላር ጂኦሜትሪውን ተናገሩ ነው የሚላችሁ። ስለዚህ የመጀመሪያው ካርበን ቴትራሃይድራል፣ ሰከንድ ትራይጎናል ፕላነር፣ ኦክሲጅን ደግሞ ሊነር ነው ይላችኋል። ቢ የመጀመሪያው ካርበን ትሪጎናል ፕላነር፣ ሁለተኛው ካርበን ደግሞ ቤንት ነው የሚላችሁ ነው። ስለዚህ ኦክሲጅን ደግሞ ሊነር ሼፕ ይላችኋል። ሲ ፈርስት ካርበን ትሪጎናል ፕላነር፣ ሰከንድ ካርበን ትሪጎናል ፓይራሚዳል፣ ኦክሲጅን ቤንት ሼፕ ይላችኋል። ዲ ፈርስት ካርበን ቴትራሃይድራል፣ ሰከንድ ካርበን ቴትራሃይድራል፣ ኦክሲጅን ቤንት ነው የሚላችሁ። ሶ የዚህን ጥያቄ መልስ እንደማድረግ ትችላላችሁ። በመጀመሪያ የተሰጣችሁ ኢታኖል ነው። ኢታኖል ጀነራል ስትራክቸሩ ይሄ ኢታኖል እንዳለ ሆኖ ካርበን ሃይድሮጂን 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 ሲንግል ቦንድ ካርበን ሃይድሮጂን ይሄንኛው ኦክሲጅን ሃይድሮጂን ሎን ፔር ዝም ሎን ፔር አለ ማለት ነው። ስለዚህ ሶስት ሴንትራል አተም አላችሁ። የመጀመሪያው ካርበን ፈርስት ካርበን ኤንድ ሰከንድ ካርበን እንደሱ ዋት ኦክሲጅን አለ ማለት ነው። ፈርስት ካርበን እና ሰከንድ ካርበን ሁለቱም እናያቸው። ለምሳሌ ይሄ 1 2 3 4 AB4 ፎርም ነው ያለው ቴትራሃይድራል ነው ማለት ነው። ቴትራሃይድራል ነው።
ይሄንኛውም ሰከንድ ካርበን ስወስዱ 1 2 3 4 እሱም ሰከንድ ካርበኑ ምንድነው ማለት ነው ቴትራሃይድራል ነው ማለት ነው። ቴትራሃይድራል። ኦክሲጅን ላይ ስመጡ አንድ ቦንድ በዚህ በኩል ሌላ ቦንድ አለ AB2 E2 ነው። ስለዚህ ይሄ ደግሞ ቤንት ነው ማለት ነው። ስለዚህ ኦክሲጅን ቤንት ነው። ሞለኪውላር ጂኦሜትሪ ወይም ሼፑ ቤንት ነው ማለት ነው። ሶ ዘ አንሰር ኢዝ ዲ ማለት ነው። መልሳችን ዲ ይሆናል። ፈርስት ካርበን ቴትራሃይድራል፣ ሰከንድ ቴትራሃይድራል፣ ኦክሲጅን ግን ቤንት ሼፕ ይኖረዋል ማለት ነው። Question 65. It is possible that different mass of oxygen with the ratio of 1:2 combined with the constant mass of lead to form respectively. Which law govern thus two possible chemical combination between atom of lead and oxygen? ስለዚህ lead 1 oxide እና lead 2 oxide ይፈጠራል። ይህ ደግሞ በማስ ሬሾ ሲታሰብ 1:2 ነው። ግን the mass of lead is constant ነው። ስለዚህ the mass of one substance is constant, the other one is different ነው። different ወይም the same composition different compound form የሚያደርግ ከሆነ ምን law ይባላል ነው የሚላቸው። A the law of conservation of mass, B law of multiple proportion, C the law of constant composition, D the law of mass action. ስለዚህ እያንዳንዳቸው ማየት ይቻላል። the law of conservation of mass ማለት mass neither created nor destroyed by chemical reaction እንደማለት ነው። ይህ ማለት mass belongs to reactant always which is equal to mass belongs to product. B the law of multiple proportion ይላቸዋል። so the answer is B. ምክንያቱም the law of multiple proportion ለምንጠራው 3 ፋንዳሜንታል ኬሚካል ሪአክሽኖች ሎዎች አሉ ወይም 3 ፋንዳሜንታል law of chemical reaction ከምንላቸው the law of conservation mass, the law of constant composition አለም definite proportion, the law of multiple proportion የሚባሉ አሉ ማለት ነው። so the law of multiple proportion ማለት the same composition different proportion of mass ኑሮት የተለያዩ ኮምፓውንድ ፎርም የሚያደርግ ነው ማለት ነው። ለምሳሌ PbO እና PbO2 እዚህ ላይ ያለው ኦክሲጅን 1 ኦክሲጅን ነው። እዚህ ግን ያለው ኦክሲጅን 2 ነው ማለት ነው። ግን ይሄ ኮምፓውንድ ሊድ 2 ኦክሳይድ ነው። ይሄ ደግሞ ሊድ 4 ኦክሳይድ ነው ማለት ነው። ስለዚህ ሬሾ 1:2 ነው። የሊድ ማስ ግን ኮንስታንት ነው። ነገር ግን የኦክሲጅን ማስ ግን ቫሪያብል ነው ማለት ነው። ይሄ ደግሞ the law of multiple proportion ይባላል ማለት ነው። መልሱ ቢ ነው። Question 66. Which of the following is an example of physical change? A digestion of food, B storing of milk, D photosynthesis, C cutting of paper. This is easy question. So the answer is D. Digestion of food it is chemical. Storing of milk that means milk changes to acid እንደማለት ነው። chemical ነው። C photosynthesis carbon dioxide react with water give us glucose plus oxygen, so there is new substance formation. ይሄም chemical ነው። D ግን cutting of paper it is simply physical or size change ነው የሚኖረው ማለት ነው። መልሱ D ነው። Question 67. Consider the Arrhenius equation given below and mark the correct option. Given rate constant K which is equal to Arrhenius constant A is the power of activation energy minus EA over RT የተሰጥቷቸዋል እቺ ፓርት ማለት ነው። Based on this equation A rate constant increase exponentially with increasing activation energy and decreasing temperature ነው የሚላችሁ። rate constant highest የሚሆነው smallest activation energy ላይ ነው፣ highest temperature ላይ ነው። ስለዚህ ለእናንተ ቀለል አድርጋችሁ rate constant always directly proportional to temperature and inversely proportional to activation energy ይሄ ኤክስፖኔንሻሊ የምትመለከቱት ነው ማለት ነው። ስለዚህ ኤ አይሆንም። ሪኮንስታንት አክቲቬሽን ኤነርጂ ሲጨምር ይቀንሳል። ምክንያቱም ማክሲመም አክቲቬሽን ኤነርጂ ስሞል ሬት ኦፍ ሪአክሽን ነው። ስሞል አክቲቬሽን ኤነርጂ ደግሞ ሃይ ሬት ኦፍ ሪአክሽን ነው። ለምሳሌ ካታሊስት ስፒድ አፕ ሬት ኦፍ ሪአክሽን ባይ ሎወሪንግ አክቲቬሽን ኤነርጂ ነው። አክቲቬሽን ኤነርጂውን ሚኒማይዝ በማድረግ ነው ሬት ኦፍ ሪአክሽን ስፒድ አፕ የሚያደርጉት። እንዲያ ደግሞ ካታሊስት ሬት ኦፍ ሪአክሽን ስሎ ዳውን የሚያደርጉት ባይ ኢንክሪዚንግ አክቲቬሽን ኤነርጂ ነው። ስለዚህ ላርጅ አክቲቬሽን ኤነርጂ ስሞል ሬት ኮንስታንት ይሄ ነገር ነው ያላችሁ ማለት ነው። ቢ ሬት ኮንስታንት ዲክሪዝ ኤክስፖኔንሻሊ ዊዝ ኢንክሪዚንግ አክቲቬሽን ኤነርጂ ኤንድ ዲክሪዝ ቴምፕሬቸር። ስለዚህ ሬት ኮንስታንት ዲክሪዝ የሚያደርገው ምንድነው? ኤክስፖኔንሻሊ አክቲቬሽን ኤነርጂ ሲጨምሩ እንዲሁም ደግሞ ቴምፕሬቸር ሲቀንሱ ነው ማለት ነው። ሶ ዘ አንሰር ኢዝ ቢ። ይቺ መጀመሪያ ያስቀምጡ ሁላችሁ። ሬት ኮንስታንት ከቴምፕሬቸር ጋር ፕሮፖርሽናል ነው፣ ከአክቲቬሽን ኤነርጂ ጋር ግን ኢንቨርስሊ ነው ማለት ነው። ስለዚህ መልሳችሁ
ቢ ይሆናል። 100% ሹር የሆነ መልስ አላችሁ። ሌሎቹን ቸክ አድርጉ። ሬት ኮንስታንት ኢንክሪዝ ሲ ላይ ለምሳሌ ኤክስፖኔንሻል ዊዝ ዲክሪዚንግ አክቲቬሽን ኤነርጂ ይሄ ጥሩ ሆኖ እያለ ቴምፕሬቸር ሲቀንሱ ግን ሬት ኮንስታንት ይቀንሳል እንጂ አይጨምርም። ሬት ኮንስታንት ኢንክሪዝ ኤክስፖኔንሻል ዊዝ ኢንክሪዚንግ አክቲቬሽን ኤነርጂ ኤንድ ኢንክሪዚንግ ቴምፕሬቸር ሁለቱም ብትጨምሩ ሬት ኦፍ ሪአክሽን ይቀንሳል። አክቲቬሽን ኤነርጂ ሃይስት ነው ማለት ሬት ኦፍ ሪአክሽን ሁልጊዜም ስሞለስት ነው ማለት ነው። ሶ መልሱ ቢ ነው ማለት ነው። Question 68. Which of the following are a measurement has the greatest number of significant figure? A 0.0046, B 0.04600, C 460, D 4.6 times the power of 6. እንግዲህ ኢንትራንስ ኤግዛም ላይ ስለ ሲግኒፊካንት ፊገር በሰፊው ይጠየቅ ይችላል ማለት ነው። ወይንም መቸማመት መቅረት የማይችል ጥያቄ ነውና የሲግኒፊካንት ፊገርን በደንብ አውቃችሁ ፈተና መግባት አለባችሁ። So which of the following are measurement had the greatest number of significant figure ነው የሚላችሁ። እነዚህ ሊስት የተደረጉ ነምበሮች አሉ። ከነዚህ መካከል ከፍተኛ ሲግኒፊካንት ፊገር ያለው የትኛው ነው የሚላችሁ ጥያቄው። እና ሲግኒፊካንት ፊገር ሲወስዱ ዜሮ ፊገር የሚሆንበት የማይሆንበት መንገድ አለ። ስለዚህ ሶስት አይነት ዜሮዎች አሉን። ቢፎር ነን ዜሮ እና አፍተር ነን ዜሮ፣ ቢትዊን ነን ዜሮ። ስለዚህ ቢፎር ነን ዜሮ ሁልጊዜም ፊገር አይደለም። እንደገና ደግሞ አፍተር ነን ዜሮ ደግሞ ፊገር ነው። ቢትዊን ነን ዜሮ ፊገር መሆን ይችላል ማለት ነው። ስለዚህ ኤ 0.0046 ነው። ስንት ፊገር አለው? ሁለት ብቻ ነው ያለው። ቢ ደግሞ 0.04600 አለ። ይሄ አራት ፊገር አለው። ሲ እንዳለ ሙሉ ፊገሮች ናቸው። ስለዚህ ሶስት ነው ያለ። ይሄ ዲ ሁለት ፊገር አለው ማለት ነው። ከነዚህ መካከል ከፍተኛ ፊገር ያለው ቢ ነው ማለት ነው። So the answer is B. Question 69. In the first order reaction, the concentration of the reactant decreased from 0.8 molar to 0.4 molar in 50 minutes. The time taken for the concentration to change from 0.1 molar to 0.025 molar is dash ናቸው። እንግዲህ ፈርስት ኦርደር ሪአክሽን ተሰጥቷቸዋል። በመጀመሪያው ምንድነው 0.8 ሞላር ወደ 0.4 ሞላር ለመቀየር ኢኒሻሉ ከ0.8 ወደ 0.4 ሞላር ለመቀየር 15 ሚኒት የሚወስድባችሁ ከሆነ what is the time required to change 0.1 ሞላር to what 0.025 ሞላር ነው የሚላችሁ። እንግዲህ ሪአክሽኑ ፈርስት ኦርደር ነው። በመጀመሪያው ኮንሰንትሬሽን እና ታይም ሬት ኮንስታንት ትፈልጉና በቀጣዩ ደግሞ ከ0.1 ሞላር ወደ 0.08 የተቀየረበት ላይ ደግሞ ምን ትፈልጋላችሁ ማለት ታይሙን መፈለግ ትችላላችሁ ማለት ነው። የተሰጠ ምንድነው እዚህ ላይ ፈርስት ኦርደር ሪአክሽን ማለት ኮንሰንትሬሽን አት ታይም ኦፍ ቲ ኦቨር ዋት ኢኒሻል ኮንሰንትሬሽን ኤ ኖት which is equal to minus k t ነው ማለት ነው። እንደ ጊቭን የተሰጣችሁ ኮንሰንትሬሽን አት ታይም ኦፍ ቲ ማለት ፋይናል ላይ የሚቀመጥላችሁ ነው ማለት ነው። 0.4 ሞላር ነው። ኢኒሻል ኮንሰንትሬሽን 0.8 ሞላር ነው። and also time required to change 0.8 molar to 0.4 is 50 minutes ተሰጥቷችኋል ማለት ነው። ስለዚህ በእነዚህ በሶስቱ ጊቨን ምን ትፈልጋላችሁ? ሬት ኮንስታንቱን ትፈልጉታላችሁ የኬ ዋጋ ማለት ነው። ሶ እዚህ ላይ እንተካ ላን ኦፍ ኮንሰንትሬሽን አት ታይም ኦፍ ቲ that means 0.4 initial concentration 0.8 which is equal to minus k times what 50 minutes እንደዚህ ታስቀምጣላችሁ 15 ደቂቃ። ሶ ይሄን ስታቃሉት ላን ኦፍ 1 over 2 which is equal to minus k into 50 ይመጣላችኋል። ይቺ 1 over 2 means እዚች የተቀመጠችው ማይነስ ላን ኦፍ 2 ጋር አንድ አይነት ናቸው። ምክንያቱም 1 over 2 means to the power of minus 1 ማለት ነው። to the power of minus 1 means 1 over 2 እንደማለት ነው። ስለዚህ ይቺ ከማይነስ ላን ኦፍ 2 ጋር ኢኳል ናቸው ማለት ነው። which is equal to what minus k 50 ሚኒት ይመጣላችኋል። ማይነሱን በማይነስ ታጠፉ የኬ ዋጋ ምን ይመጣ ማለት ነው? k which is equal to ምን መጣልን ማለት ነው? ln of 2 divided by what 50 ሚኒት ይመጣላችኋል። ይቺ የኬ ዋጋ ነች ማለት ነው። ስለዚህ በመጀመሪያው ኢኩዌሽን ኮንሰንትሬሽን ከ0.8 ወደ 0.4 በ15 ደቂቃ በሚቀየርበት ኢኩዌሽን ምን ታገኛላችሁ? ሬት ኮንስታንት ኦፍ the first order reaction ታገኛላችሁ። ሶ ፈርስት ኦርደር እስከሆነ ድረስ ሬት ኮንስታንቱ አይቀየርም። ስለዚህ የኬ ዋጋው ln of 2 over 50 ነው ማለት ነው። ስለዚህ በሁለተኛ ደረጃ የምታደርጉ ምንድነው የተፈለገው ነገር if the initial concentration of a certain first order reaction is 0.1 molar and concentration at a time of t which is equal to 0.025
ሞላር ተሰጥቷቸዋል። እዚህ ላይ how many times it require እንደርሱ በመጀመሪያው ኩዌሽን ምን አግኝተናል? k which is equal to ln of 2 over 50 አግኝተናል ማለት ነው። አሁን እንዴት ተለመደ ፎርሙላውን ተካው። ln of concentration at a time of t that divided by what initial concentration a naught which is equal to minus kt ትሉታላችሁ። ስለዚህ የተፈለገው ታይም ነው ማለት ነው። ሶ ታይም which is equal to የሚያስፈልጋችሁ ታይም የሆነ ማለት ነው ln of concentration at a time of t divided by initial concentration a naught over what ታይም ማነው k ዋጋ እንደዚህ ታስቀምጣላችሁ። ስለዚህ ይሄንን መተካት እንችላለን። ln of concentration at a time of t over ln of a naught divided by k means ln of 2 over what 50 ነው ማለት ነው። ይህን መተካት እንችላለን። ln concentration at a time of t ማለት 0.025 እንደማለት ነው። divided by ln of what initial concentration ናቸው 0.1 ነው ማለት ነው። ስለዚህ ይሄን ለስንት ማካፈል ማለት ነው? ln of 2 over what 50 ይመጣል። ከታይም ጋር አንድ አይነት ናቸው ማለት ነው። ስለዚህ 1 over 4 ይመጣላቸዋል። this means ln of 1 over 4 ትመጣ ይችኛይቱ ፓርት ብቻ ln of 1 over 4 ትመጣላቸዋል። divided by what ln of 2 over 50 means multiply by 50 እንደማለት ነው። ln of 1 over 4 divided by ln of 2 multiply by 50 which is equal to time t መጣለን ማለት ነው። እዚህ ላይ ማይነስ ላይ ላን ነች የኬ ዋጋ ስለነበረች ይሄ ማለት ነው ln of minus 2 ln of 2 ትመጣለች እቺ ፓርት ማለት ነው። divided by what minus ln of 2 multiply by 50 which is equal to t ትመጣለች። ስለዚህ በዚህ ተጣፋላችሁ ምን አገኛችሁ ማለት ነው? ማይነስ በማይነስ ጠፍቶላችኋል። ln of 2 በln of 2 ታውቱ 2 times what 50 which is equal to t ይመጣላችኋል። ይህ ማለት 30 ሚኒት ነው ማለት ነው። 30 ሚኒት is the answer። ሶ መልሳችን 30 ሚኒት ኤ ይመጣ ማለት ነው። 30 ደቂቃ ነው። ኤ ነው ማለት ነው። question 70 the first organic compound synthesized in laboratory from the inorganic compound is a አሞኒየም ሲያናይድ ነገር ነው የተሰጣችው። ለኛው ደግሞ ዩሪያ ዩሪያ ተሰጥቷቸዋል። ሲ አሴቲክ አሲድ፣ ዲ ሚቴን ነው። ያው እንግዲህ the first synthesized organic compound from inorganic substance by Friedrich Holler is urea. So the answer is B ማለት ነው። question 71 what makes carbon such a unique element? ካርበን ዩኒክ ኤሌመንት የሚያደርገው ምንድነው? ከሌሎች ኤሌመንት ለየት የሚያደርገው A elements all carbon comes into form what diamond and graphite ስለሚሰራ ነው ይላቸዋል። B carbon form 4 bond although the ground state configuration would predict the formation of 4 bond. C carbon form covalent bond rather than ionic bond. D to a greater extent than any other element carbon can bond to itself to form what straight chain, branch chain and ring chain ነው። so the answer is ለዚህኛው ጥያቄ መልሳችን ዲ ነው። carbon carried out catenation reaction means ምን ማለት ነው ማለት ነው? a substance bond to itself to form what straight chain, branch chain and ring ነው ማለት ነው። so መልሱ ዲ ነው ማለት ነው። question 72 the common feature found in all unsaturated hydrocarbon A one or more carbon double bond, B one or more carbon triple bond, C one or more carbon multiple bond, D one or more ring of carbon atom ይለናል። ስለዚህ unsaturated ማለት a substance which contains multiple bond double bond ሊሆን ይችላል አሊያም triple bond ሊሆን ይችላል ማለት ነው። ስለዚህ መልሳችሁ C one or more carbon multiple bond የምትለው triple bondንም double bondንም ስለምትይዝ መልሳችሁን ይሆናል ማለት ነው። C ይሆናል ማለት ነው። question 73 which of the following statement is not correct about order of reaction? A the order of reaction can be a fractional number. B order of reaction is the experimentally determined quantity. C the order of reaction is always equal to the sum of the stoichiometric coefficient of reactant in the balanced chemical equation for the reaction. D the order of the reaction is the sum of the power of the molar concentration of the reactant
in the rate law expression ይላል ጥያቄው not true about order of reaction የሚለው not true about order of reaction a the order of reaction can be fractional number that is true ነው ስቴትመንቱ b order of reaction is experimentally determined quantity experimentally ነው ቸክ የሚደረገው ዳታ ወይም ቴብል ፎርም ተሰጥቷችሁ c the order of reaction is always equal to the sum of stoichiometric coefficient of reactant in the balanced chemical equation for the reaction እዚህ ላይ በቢ ላይ እንዳያችሁት order of reaction is determined by using experimental data ነው የሚሰራው ማለት ነው። ካሁን በፊት አንደኛው ጥያቄ ሰርችላችኋለሁ። ስለዚህ መልሳችሁ ሲ ነው። order of reaction does not depend with what stoichiometric coefficient ከሱ ጋር ዲፔንድ አይሆንም ማለት ነው። ስለዚህ መልሳችሁ ሲ ነው not correct የሚለው ማለት ነው። the order of reaction is the sum of the power of the molar concentration of the reactant and the rate law expression ይላችኋል። ይሄ ግልጽ ነው። ምክንያቱም ሬት ለምሳሌ k times concentration of a the power of 2 b እንደዚህ ቢቀመጥላችሁ ይሄ ሬት ሎ ይባላል። ስለዚህ የዚህን ኦቨርኦል ኦርደር ማለት 2 ፕላስ ዋት 1 ነው የምትሉት ዛት ሚንስ 3 ትሉታላችሁ። ስለዚህ ሰምሽን ነው ማለት ነው። ሬት ሎ ኤክስፕሬሽን ላይ የምታገኙት ድምር ውጤት ነው ማለት ነው። ስለዚህ መልሳችሁ ሲ ነው ማለት ነው። question 74 the product of the reaction 1 hexanol it 1 hexanol የተሰጣችሁ hexane okay question 74 the product of the reaction 1 hexene ይሄ ማለት 1 2 3 4 5 6 ተሰጥቷችኋል 1 hexene react with hydrobromic acid ነው የሚላችሁ the addition reaction between 1 hexene and hydrobromic acid is a this one b this one c d እነዚህ ምርጫዎች አሉ። ስለዚህ ይሄ ከግሬድ 10 ዩኒት 1 ላይ የተጠየቀ ጥያቄ ነው። about what addition reaction of alkene ene ነው። ስለዚህ እንደነዚህ አይነት HX አይነት ነገር ማለት ነው ሃይድሮክሎሪክ አሲድ ሃይድሮብሮሚክ አሲድ ዋተር እንደነዚህ አይነት ነገሮች ዳብል ቦንድ ያለው ሰብስታንስ ሪአክት ሲያደርግ ይሄ ዳብል ቦንድ ያለው ሃይድሮካርበን ወይም አልኪን ኤን ሪአክት ሲያደርግ ቤዝድ ኦን ማለት የእናንተ ፕሮዳክት የሚወሰነው ቤዝድ ኦን ማርኮኒ-ኮቭ ሩል ነው። ስለዚህ እንደ ማርኮኒ-ኮቭ ሩል ምንድነው ላለው ይሰጠዋል ነው የሚላችሁ። ይሄኛው HBr የምትባለው ፓርት ሃይድሮጅኑ ለሃይድሮጅን ብሮሚኑ ደግሞ አነስተኛ ሃይድሮጅን ላለው ነው የሚሆነው ማለት ነው። ስለዚህ ይችኛይቱ አንድ ሃይድሮጅን ለዚህኛው ስትሰጥ CH3 ይመጣላችኋል። ብሮሚን ደግሞ ለCH ሲሰጥ CHBr ይመጣል። ሌላው እንደነበር ይቀመጣል ማለት ነው። ስለዚህ መልሳችሁ A ይሆናል ማለት ነው። ማርኮኒ-ኮቭ ሩል የሚሆነው ሃይድሮጅን አዲድ ፎር ዋት ሞር ሃይድሮጅን ኮንቴንስ ካርበን ነው። the other substance like oxygen ብሮሚን ሌላኛው ሜታል አድ የሚደረገው አነስተኛ ካርበን ላይ ያዘው ሰብስታንስ ነው ማለት ነው። ስለዚህ 7ኛ ጥያቄ መልሳችሁ ምን ነው ማለት ነው? A ነው ማለት ነው። question number 75 which of the following compound can exhibit geometrical isomer A to pentane B to methyl propene C to pentene D to methyl to butene ነው የሚለን። ስለዚህ የዚህን ጥያቄ መልስ ለመስራት ከፈለጋችሁ አልኬን እና አልካይን YNE እና ANE ጂኦሜትሪክ አይዞመር አይሰሩም ወይም ሲስ ትራንስ አይዞመር አይሰሩም። ነገር ግን ዳብል ቦንድ ያለው ሲስ ትራንስ ቦንድ መስራት ይችላል። ሲስ ትራንስ አይዞመር መስራት ይችላል። ስለዚህ አልኪን ANE ሲስ ትራንስ አይዞመር መስራት ይችላል ማለት ነው። እና ከነሱ ደግሞ አስቡት ይሄ ቱ ፔንታይን YNE ነው አይችልም ማለት ነው። ይሄ ግን እንደሚሰራ ቸክ ማድረግ እንችላለን። ለምሳሌ CH3 ዳብል ቦንድ CH2 ነው የተሰጣችሁ። ሲስ ትራንስ አይዞመር ለመስራት ይሄ ዳብል ቦንድ ይኖራችሁና እዚህ ላይ ሃይድሮጅን ለምሳሌ እዚህ ላይ ክሎሪን ቢኖር እዚህ ላይ ደግሞ ሌላ ክሎሪን ኖሮ በዚህ ሳይድ ደግሞ አንድ ሃይድሮጅን ቢኖር እነዚህ ሁለት ስፒሺሶች ደሴም ናቸው። እዚህ የምታያቸው አንድ አይነት ሰብስታንሶች ናቸው። ሶ አሁን ይሄ ሲስ ትራንስ ጂኦሜትሪ አይደንቲካል የሆኑ ፔር ይኖራቸዋል ግዴታ ማለት ነው። አሁን ይሄ ዘ ሴም ሳይድ አሬንጅ ስለተደረጉ ሲስ ይባላል ማለት ነው። ይሄ ዘ ሴም ሳይድ ነው የተቀመጡት። ነገር ግን በዚህ ቦታ ክሎሪን ሆኖ ይሄ ቦታ ክሎሪን ሆኖ እቺ ደግሞ ሃይድሮጅን ከሆነ ደግሞ እንደዚህ በምትመለከቱበት ጊዜ ክሮስ ከሆነ ትራንስ ይባላል ማለት ነው። ፔንታይን ስለሆነ አይሰራም ብለናል። ቢን ብትሞክሩ ቱ ሜታይል ፕሮፒን የተሰጠን ፕሮፒን ቱ ሜታይል ፕሮፒን የተሰጠን ENE ነው ያለው ዳብል ቦንድ ያለው ማለት ነው። ሶ ይሄን ስትሰሩ CH3 C እዚህ ላይ ቱ ሜታይል ሰጥቷል C አለ ዳብል ቦንድ እዚህ ሃይድሮጅን እንደ ሃይድሮጅን ነው ማለት ነው።
አሁን እነዚህ ሁለቱም ሃይድሮጅን አንድ ካርበን ላይ ነው አታች የተደረጉት። እነዚህኞቹ ሚታይል ደግሞ በተመሳሳይ አንድ ካርበን ላይ ነው አታች የተደረጉት። ቢያንስ ይቺ ሚታይል እዚህኛው ሃይድሮጅን ላይ ብትሆን በዚህኛው ሃይድሮጅን ቦታ ብትሆን ሲስተራንስ መስራት ይችል ነበር። ስለዚህ አይደንቲካል ስፒሺሶቹ አንድ አይነት ሰብስታንስ ላይ ካረፉ በፍጹም ሲስተራንስ መስራት አይችልም ማለት ነው። ስለዚህ ቢ አይችልም። ሲ ደግሞ የተሰጠ ምንድን ነው? ቱ ፔንቲን ነው። ቱ ፔንቲን ማለት ምን ማለት ነው? እዚህ ላይ ሲኤች ዳብል ቦንድ CH2CH3 ማለት ነው። ይሄ ቱ ፔንቲን ይባላል። ሁለተኛው ዳብል ቦንድ ያለበት ማለት ነው። ይህን ሪአሬንጅ ስታደርጉ CH እዚህ ላይ ለብቻዋ ካርበን ሃይድሮጅን አለች፣ ዳብል ቦንድ እዚህ ላይ ሃይድሮጅን አለች፣ እንዲሁም ደግሞ በተመሳሳይ ሌላ CH2CH3 አለ። ዋን ጥያቄ ይሄ ካርበን እዚህ ላይ ሌላ ካርበን አታች አድርጎታል። በዚህ ሃይድሮጅን በዚህ በኩል ካርበን አለ ማለት ነው። ሶ ይሄ ካርበን እና ይሄ ካርበን አይደንቲካል ናቸው፣ ተመሳሳይ ናቸው። ስለዚህ ይሄ ሲስ ትራንስ መስራት ይችላል ማለት ነው። ለምሳሌ በዚህ አቀማመጡ ነው ማለት ነው ሲስ ይባላል ማለት ነው። ትራንስ ስትፈልጉ ደግሞ በዛ ሃይድሮጅን ቦታ ይህንኛው ማስቀመጥ ማለት ነው። ክሮስ ማስቀመጥ ነው የሚሆነው ማለት ነው። ስለዚህ እሱ ትራንስ ብለን እንጠራዋለን። አሁን ላይ ግን በዛ አቀማመጥ ሲስ ይባላል ማለት ነው። አዘ ሴም ሳይድ ነው የተቀመጡት ማለት ነው። አቀማመጣቸው አዘ ሴም ሳይድ ነው ማለት ነው። የዚህኛው ሶ መልሳችሁ ሲ ሆነ ማለት ነው። ለዚህ ጥያቄ መልሱ ሲ ነው ማለት ነው። ኩዌስችን 76 A reaction is first order with respect to reactant. What will be the initial rate if the concentration of reactant is reduced by half ነው የሚላችሁ። ፈርስት ኦርደር ከሆነ ምን ሊሆን ይችላል? እስቲ ያስቡት። ኤ ሃፍ፣ ቢ ትሪፕል፣ ሲ ዳብል፣ ዲ ናት ቼንጅ ይላል። ስለዚህ የዚህ አይነት ጥያቄ ሲሰጣችሁ reaction is first order ነው with respect to reactant. What will be the initial rate if the concentration of reactant is reduced by half ነው የሚላችሁ። ፈርስት ኦርደር ሬት ነው አለው የራሱ ሬት which is equal to k times concentration of A the power of 1 ቢሆን if the concentration of A half of the initial ቢሆን የኤ ዋጋ half ብታደርጉ ሬቱ ምን ሊሆን ይችላል ነው የሚላችሁ። ስለዚህ half ስታደርጉ half ነው የሚመጣው፣ ሬቱም half ዲሆና ማለት ነው። half ስታደርጉት half ነው የሚሆነው። so the answer is B ነው ማለት ነው። 77 what is the ratio of the rate of decomposition of dinitrogen pentoxide the rate of formation of nitrogen dioxide? ይሄ ኔት ጥያቄ ነው። what is the ratio of the rate of decomposition of dinitrogen pentoxide to the rate of formation of nitrogen dioxide ነው። ቁጥሩን ብቻ መመልከት ነው የሚጠበቅባችሁ። የዚህን ሬት ለመስራት ብትፈልጉ ምን ታደርጋላችሁ? ኔጌቲቭ ኮንሰንትሬሽን ኦፍ dinitrogen pentoxide over what 2 change in T which is equal to positive concentration of nitrogen dioxide over what 4 times change in T ነው ማለት ነው። ስለዚህ ሬሽዮን የተፈለገው የሁለታችሁን ሬሽዮ ለመስራት ከፈለጋችሁ መማር ትችላላችሁ ማለት ነው። ይሄን መልቲፕላይ ባይ 2 ብታደርጉት ይሄንን መልቲፕላይ ባይ 2 ማለት ትችላላችሁ። ይሄን መልቲፕላይ ባይ 2 እቺኛም በሁለት አብዟት ይጣፋላችኋል። ሬት ኦፍ ዲስአፒራንስ ኦፍ ዳይናይትሮጅን ፔንቶክሳይድ የሚለውን ትርጉም ይሰጣችኋል። ስለዚህ ምን ቀራችሁ ማለት 2/4 ሬት ኦፍ አፒራንስ ኦፍ ዋት ናይትሮጅን ዳይኦክሳይድ ጋር እኩል ነው ማለት። ይሄ ማለት 1:2 ይሆናል ማለት 1:2 is the answer and ratio 2 ይመጣላችኋል። question 78 in the first order reaction the concentration of the reactant is reduced to 1/4 in 60 minutes. What will be its half life ነው የሚላችሁ። በጣም ቀላል ጥያቄ ነው። half life ለመስራት ከፈለጋችሁ አብረን ማየት እንችላለን። ምክንያቱም የሆነ ፈርስት ኦርደር ተሰጥቷቸዋል። ኮንሰንትሬሽኑ ወደ ምን ቀንሷል? ወደ 1/4 በስንት ደቂቃ? በ60 ደቂቃ ማለት ነው። መጀመሪያ ከነበራችሁ ኢኒሻል 1/4 በ60 ደቂቃ ኮንቨርት ነው ወደ ፕሮዳክት ማለት ነው። ሶ what is the half life of this first order reaction የሚላችሁ። ስለዚህ አብረን እንስራ። ምርጥ ጥያቄ ነች። ጥያቄ ምን ተሰጣችሁ? concentration at a time of t which is equal to 1/4 of the initial ነው። but initial concentration always 1 ነው የተሰጣችሁ። ምክንያቱም 1/4 ነው የተባለው የ1 ነው ማለት ነው። ኢኒሻል 1 ነው። concentration at a time of t ወይም በ60 ሚኒት ውስጥ የቀራችሁ ምንድነች ማለት ነው? 1/4 ነች ማለት ነው። ሶ በዚህ ኢኩዌሽን ምን ትፈልጋላችሁ? የኬ ዋጋን ማግኘት አለባችሁ። ኬን ካወቃችሁ መልሱን ሰራ ማለት ነው። ስለዚህ እንዴት እናደርጋለን? ln of a at a time of t divided by a naught
which is equal to ማይነስ ኬቲ ይመጣላችኋል። ስለዚህ ማይነስ ኬቲ ከሆነ እንተካው ላን ኦፍ 1/4 ዲቫይድ ባይ ዋት ላን ኦፍ 1 ነበር የምንለው ለውጥ አያመጣም። ላን ኦፍ 1 ነበር የምትሉት ልዩነት የለውም። ስለዚህ which is equal to what ማይነስ ኬ ታይምስ ቲ 60 ሚኒት ትላላችሁ። ይህ ማለት በሌላ አነጋገር እንደው ላን ኦፍ 1/4 ሚንስ ማይነስ 2 ላን ኦፍ 2 which is equal to ማይነስ ኬ ታይምስ 60 ይመጣላችኋል። ማይነሱን በማይነስ ፕላስ ታደርጉታላችሁ። ስለዚህ ኬ ማለት ምን መጣ? ላን ኦፍ 2 ኦቨር ዋት 30 ይመጣላችሁ ስታቃሉት። ላን ኦፍ 2 ኦቨር 30 የኬ ዋጋ መጣላችሁ ማለት ነው። ኬን አግኝታችኋል። ሶ ኬ which is equal to ላን ኦፍ 2 ኦቨር ዋት 30 መጥቶልኛል። ቀጣይ ላይ ቲሃፍ መስራት ይችላሉ። ቲሃፍ ፎር ፈርስት ኦርደር ኦልዌይስ which is equal to ላን ኦፍ 2 ኦቨር ዋት ኬ ነው ማለት ነው። በሌላ ነገር ወይም 0.693 ዲቫይድ ባይ ዋት ኬ እንደማለት ነው። ስለዚህ ቲሃፍ which is equal to ላን ኦፍ 2 ኦቨር ኬ ማለት ላን ኦፍ 2 ኦቨር 30 ነው። that is multiply by 30 እንደማለት ነው። እንደዚህ ማስቀመጥ ትችላላችሁ። ይህ ማለት ነገር 30 ሚኒት ኢዝ ሃፍ ላይፍ ሃፍ ላይፉ 30 ደቂቃ ይሆናል ማለት ነው። ቢ ነው ማለት ነው። question 78 question 78 እሺ question 79 which of the following statement is true about the percent ionization of weak acid? A. It decreases with increasing concentration. B. It increases with decreasing concentration. C. It increases with increasing concentration. D. It decreases with decreasing concentration ላችኋል። ዲክሪዝ ታርጉት ዲክሪዝ ታርጉት ኢንክሪዝ ታርጉት ዲክሪዝ በደንብ ግን አቅላችሁ ከፈለጋችሁ ምን ታደርጋላችሁ? a certain weak acid HA dissolve with water በምታደርጉበት ጊዜ ሃይድሮኒየም አዮን ፕላስ ዋት a conjugate base A- ይሰጣቸዋል። ዋና ጥያቄ percent ionization is the concentration of A or ionized species, one of them, that divided by the initial concentration multiply by what 100 ማለት ነው። ሶ ስለዚህ ነገር ትሩ የሆነ የትኛው ነው ትባሉ ሁልጊዜም ኮንሰንትሬሽኑ በቀነሰ ቁጥር ዲክሪዚንግ ኮንሰንትሬሽን ኦፍ the acid በሆነ ቁጥር ኮንሰንትሬሽኑ በቀነሰ ቁጥር ፐርሰንት አዮናይዜሽኑ ኢንክሪዝ ያደርጋል ማለት ነው። ዲሉት ባደረጋችሁ ቁጥር ፐርሰንት አዮናይዜሽኑ ኢንክሪዝ ያደርጋል ማለት ነው። ስለዚህ increase with decreasing concentration is the answer. Increase with decreasing concentration of the acid is that is B ማለት ነው። Last question. Which of the following substances are added to natural rubber to tough it? A. calcium, B. carbon, C. nitrogen, D. sulfur. ይሄ ላስት ዩኒት ነው ማለት ነው ፖሊመር ላይ። ስለዚህ የናቹራል ረበርን ስትሬንግዙን ኢምፕሩቭ ለማድረግ ቮልካናይዜሽን እናካሄዳለን ማለት ነው። ያ ማለት አንዱን የረበር ሞኖመር ከሌላኛው ጋር ምን ያደርጋል? ክሮስ ሊንኬጅ የሚያደርግልን ባይ ሂቲንግ ኦፍ ሰልፈር ለቮልካናይዜሽን ፕሪንሲፕል የምንጠቀመው ሰልፈር ነው ማለት ነው። ስለዚህ ስትሬንግዙ በጣም የተሻለ ታፍ የሆነ ጠንካራ የሆነ መኪና ጎማ ወይም ነን ስቲክ የሆነ ነገር መስራት እንችላለን ማለት ነው። ስለዚህ ለቮልካናይዜሽን ኦፍ ናቹራል ረበር ትልቁን ጥቅም የሚሰጠው ማንኛው ነው ማለት ነው? ሰልፈር ነው ማለት ነው። ለዛሬ እዚህ ላይ በቀናል። እንግዲህ የመጀመሪያው ቁጥር 1 ሞዴል ኤግዛም በዚህ ላይ ጨርሰናል። ቀጣይ ላይ ግን ሌላ አዲስ ሞዴልን በእንደዚህ አይነት መንገድ እየሰራን እናያለን ማለት ነው። ፋይናሊ የተሻለ ኬሚስትሪ ውጤት ይኖራችኋል። መልካም የትምህርት ጊዜ ይሁንላችሁ።